أمه. زوفاني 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 لنانك قوي من هناك نعمة مهندي دزا سيحون جدا قلت دزا سيحون هاني تو هانا من أنينجا قوي قوي من يون كنو زوفاني أشيك أي رقابة لناك أنا بلك يتسمعني نقر نقر هناك أسد قوي من دنو يتسمعني لك جاكولي تنسو تساجين هاني شو مسلشين نا يوني جزيلة كايشو المقار بون تغطى طبو بشاك او بكا لك اندزاني قر قوي نقر كدرو تبوستي قر ميام مساسلو نقر عالندي انا انجا صفاني السنو رقت اني عدلو اسكي بناتش كتشلش لديف دويلة تنينتا اشي أني ولودين كنت أقول بترجع دامك كتمت من ثابرني في المدرسة. هذا يوم شجرة. شجرة مو أنت سافر زي سايو ليلا مش هيجي سبلك زي رسمة بوزة. هذا يوم شجرة. إيكو لانش لارا بيش كان يقبل هذا الرجس بدان تيني شو. إيشي لازم بك ناس تتعين تشلالة. أنت لا مو تفضل إيش ما مسلي ما براريا مرمرة من عند بعض نقدرش نتوجه. أون كون واريون باتاسك ايس نمشال ارا لا باتاسك ايس سو مكنيات نيغات عندنيو مكنياتي بتام مرتو غوالدي ني سلونش نو دس زي سلازي ولتنيا مكنيات الله مالس نو ولتنيا مكنياتي دغمو كان ميك غا دغامي تگناينتش اندا اسفراروش او بتام نو دس سيلينغ ولتون مكنيات وچن بتام وديتاشتو الله كن كن من كن موقف لكوت ان ميكي اندا يطقني ايه انك لمن موقف لك يا جديتا من ناغر ينوربني بتنغري دس يلني طرو يا بطي فندا سوسي لانك يالين سميت من مسلش من دنو بنات هيلو فيور هيلو ديف يسني هيلو بنات سفر استني منو شجرالن من بروكي من هنا اي ديف سوما من مالونا كن شوكليت نبلا بيي شوكليت سساتو بتدغاغامي حنان سمي يطرا ازروت ودقنا يونه طق سرقوچ بلن يونه شنو فيوري ويني دس سي بروكي كوماستوس يجمره نو مالتو انديت مكنياتم درو لا هني تشوليم شوكليت يغزا يسطا سلا نبر اون يتناچو بقدم دوم كازوفاني كا قچ بلن ياغنيان بوتا او بقى زو طبقي ماطو ويني درس سيل بفطاري منين ودي يتفطروا منين سوسي بطام يقرتا ميدي نوربيني منو بركين ادلم دي يا بركي توستا يتملس انا مسلي او اي درس سيل انا يا جمر نواريس بلا كان نجرسوا على راسي طبقي شي أي من دنيا دركوت؟ لقي لي أرق على مقباتي سداتل؟ ويش تككلنا؟ ونت كنت إياك يون بالك قبل نورو يوج أجر جوزوني تونا بر؟ ويش نينك على ماسك قباتي تتك أمونا كرنا؟ أشي دك موت إياك يون بالك قبلنا سايد كرتو يلج بيموت؟ ساتسونو تشلونا بر؟ أشي نعاتشلون سيمتا
እነት እንዳለ እሱ ሆናለው ማለት ነው። ቆይ እሺ ብሩኬስ? ኖ ኖ ኖ ሃና ምንድን ያደረክሽ? I'm going to go to the house. ሱስ ለከለ ብቻ ነው ቁጭ ያለ በእናት ማወራው ሰዋጥቼ ነው መንገድ ስለፈለፍ ነበር ከድንጋዩ ጋር ከዛፉ ጋር ከመንገድ ላይ ካለ ሰው ጋር ሁሉ ስለፈለፍ ነበር ዛሬ ይደስታ ቀይ ነው እንኳን ደስ አለ በለኝ ለም ደም አይጠፍተህ ነው ቀንም ነው ስለፈለፍ ቋጣው ብለን ጋር ይርኩኝ ቤት ገባው የለህ የጠፍተህ ነው ስለፈለፍ ስለደው ጋር አሰራ አይሰራም ስልክ ባክ ቤት ገብቼ ነው ተው ስልኬ ደሞ አክሮፋይ ነው መሰለኝ ዘክታለች እንኳን ደስ አለ በለኝ ዛሬ ደስ ብሎኛል በእናት ውይ ቆይ ምን ተገይቶ ነው ለይ ምን ይኖራል አንኒ ናታ አንኒ ንፍቅር እሺ ባጭሩ መሰለ በቃ የኔ ነገር ሁሉ የሚያስጨንቃት አንኒ ያቀረብኩላት መደራደሪያ ሙሉ ለሙሉ ተቀበለች ነው ምን ደስ አይልም እንዴ ቆይ የምን መደራደሪያ ነው የምታወራ ወይስ እንዳከራችን መንግስት ሳውዝ አፍሪካ ሄዳችሁ ተደራደራችሁ ድሩም አንተ ይገባም ምን መሰለ ባጭሩ በቃ ውጭ ሀገር እጅ እንድታከም ያቀረብኩላት መደራደሪያ ተቀበለች ነው ምን ለማ ምን እስኪልስ ማባክ ይውልን መሰለ ለማ ውጭ ሀገር እጅ ታክሜ ድኝስ ከመለስ ድረስ የፈጀውን ያል ጊዜ ቢፈጅ የምታገው እኔ እንደሆነ ቃል አስገባዋት ነው ምን ደስ አይልም ታዲያ ምን አንተ ያማል እንዴ እንዴት እንደዚህ ታደርጋለህ እንዴ ምንድነው የምትለው አንተ ደግሞ እቺ አንድ ፍሬ ልጅ ከሰማይ ሲባል ዝቅ ያለ ከምድር ዱብዳ ከፍ ያለ ነገር እንዶ ቅድመ ሁኔታ ብለህ ስታቀርብላት ትንሽ አታፍርም ሰውዬ ደስ ተይለኩ ዋየ ከለስክበት ነው እንግዲህ ታውቃለህ አይደለም መቸለስ ደጋግመን ባሃለው ቆይ ግን ስታስበው በመኖርና በመሞት መካከለ ያለ ጥያቄ አቅርብላት ተቀበለችኝ ስትል እንዶ ትንሽ አታፍርም ታፈቅረኛለሽ ብለህ ስታስብ አይደብርም እና ጅል ይሄንን አይደለም እሷ አንድ ሰባዊ ነኝ ብሎ የሚያስብ ሰው እንኳን እንደዚህ አይነት ሐሳብ ውስጥ ገባ ብትሉ ሊደራደር አይችልም ቆይ እንዴት ምን ጥያቄ ያለው ይሄንን አይደለም እሷ ማንኛውም ሰው እንደዚህ አይነት ሁኔታ ውስጥ ብታስገባው ሊያደርገው የሚችለው ነው ያደረገችው ይሄ ማለት ደግሞ ታፈቅራለች ማለት አይደለም ለማ በጣም ግራ ያጋባኝ እኮ እስቲ ቆይ ተረጋጋና በደንብ አብራራለሁ I'm going to go to the house. ምን ነው ደስ የሚለው? ይሄ ማለት እኮ ህልም ሳይሆን ድሮን ተላንቹ ምታደርግላት ነገር። አየህ ተውስታ ቀስ በቀስ እየተመለሰ ነው ማለት ነው። እርግጠኛ ነህ ዲፍ? አው ብሩኪ አሁን ረጋበልና የሚሰማን ስሜት ንገረኝ። ስለማም ምታስተውሰው ነገር አለ እንዴ? ጉሊት ቦታ ምታወርሰኝ ነገር እንደ ህልም ነው የመጣብኝ። አየህ ብሩኪ ተውስታ ቀስ በቀስ እየተመለሰ ነው። አሁን ራስን አታጨናንቅ። ቀስ ብለን ደግሞ ወክ እናደርጋለን። እሺ ፊዮሪ እንዳይደብርሽ ግራ ስለተጋባ እሺ ዴቭ ግን አደረሃል እሺ አብራውም ችግር የለም ይህን ስሜት ማላቀም እንደምንመስልሽ ይልቅ የምሹ ነገር ነው ጥሩሽ እንደዛ ከሆነ
ሳሮን እንዴት እንደምታቂያት እንድትነግሪኝ ፈልጋለሁ። እሱ ታሪኩ ረጅም ነው። ባለፈው ስጠይቅሽ እኮ እንደዚህ ነው ያልሽኝ። ቆየኛ ተውውቅ የትም ሆነ የትም አንቺ የምትፈልጊው ብሩክን እንዳትጎዳው ነው አይደለ? እንደዛ ከሆነ መኝ ከዚህ በኋላ ብሩክ ያጠገብ አትደርስ። እርግጠኛ ነሽ እህቴ? ቆይ ዛሬ ትምህርት ቤት ለምን ይቀርች ይመስልሻል? ብቻ አንቺ እንዳትሆኝ ያስቀረሻት። እመኝኝ አንቺ፣ ከዚህ በኋላ ደግሞ ሙሉ በሙሉ ከህይወታችሁ እንድትወጣ ነው ማደርጋት። እንደዛ ከሆነ ጥሩሽ። አሁን ደግሞ ስለ አንቺ ስሜት እናወራ። ስለ እኔ ስሜት ምን? ሀና ይኸውልህ፣ አንተ እኮ እንደዛ ያላየው ነገሮችን ማገናዘብ ስላልቻልክ ነው። ስለዚህ ያረከው ነገር ስህተትም እያልከኝ ነው? ይኸውልህ፣ ስህተትና ልክ የሚባለው ነገር ካለንበት ሁኔታ ነው የሚወሰነው። እንዴት ማለት? ለምሳሌ ዛሬ አንተ ያደረግከው ነገር በአንተ በኩል ስታይ ትክክል ነው፣ ምክንያቱም አንተ በፍቅር ውስጥ ሆነ ስለምታይ። በእኔ በኩል ስታይ ደግሞ ልክ አይደለም፣ ምክንያቱም እኔ ከፍቅር ውጭ ሆኜ ስለማይ። እውነት ለመናገር ግን ያና በጣም አድናቂዋ ነኝ። እንዴ? ምን ጥያቄ ያለው እንዴ? በዚህ እድሜዋ እኔ ራሴ የማልችለውን የፍቅር ዱብዳ ተሸክማ፣ በዛ ላይ ደግሞ አንተ ውጭ ሄደው የምታከምና ሰው የመሆንን ነገር ከመቻል በላይ ምን አለ? እውነት ለመናገር ሀኒ በጣም ገራሚ ሰው ናት። አንድ ነገር ልምከር፣ አንቺን ካፈቀርካል ይሄን እዛ ወደዚህ ማለት ወንተ ተሽውሹ ነገር ነገር ጊላድ ውጭ ሀገር ሄጂ አልታከምም ብሎ አስቸግሮ ነበር። ለምን? ምክንያቱ ብዙም አሳማኝ አይደለም። እንዴት? እሱማ የሚለው ታክሜ እስክመለስ ድረስ ብሩክ ሁሉንም ነገር አስታውሶ አብራችሁ ከሆናችሁ ይህንን ነገር ማቋቋም አልችልም ነው የሚለው። እናማ ድኜ ስመለስ አንቺ የብሩክ ሆነሽ ከማይ እዚሁ እያየሁሽ ብሞት ይሻለኛል አለ። ቆይ ይሄ ልጅ አሟል እንዴ? እንዴት ትክክል እንዳልሆነ አትነግሪው? እሱማ ደጋግመን እኮ ልናስረዳው ሞክረን ነበር። እኔም ወንድሙን ብዙ ጊዜ ነገር ነው፣ እሱ ግን ምንም ፍንክች አላለም። ምን አይነት አበሳ ነው በፈጣሪ! ቆይ እሺ ምን ተሻለ? እህቴ እሱማ ብሎ ዛሬ መጨረሻ ላይ ከባድ ጥያቄ አቀረበልኝ። ጥያቄ? የምን ጥያቄ? እና ደግሞ ጥያቄውን ስቀበለው ለመሄድ ተስማማ። ቆይ ምንድን ነው ያለሽ? ድኜ ስመለስ የፈጀውን ጊዜ ቢፈጅ ወደፊት የምታገቢው እኔን ነው። በዚህ ሀሳብ ካልተስማማሽ ግን በፍጹም አልሄድም አለ። እና አንቺ ምን አልሽ? እውነት ለመናገር እህቴ፣ ጥያቄው ከአቅሜ በላይ ነው የሆነብኝ። ይሄ ጥያቄ አይደለም ለአንቺ፣ ለእኔም በጣም ከአቅሜ በላይ ነው። ብዙ ታገልኩት ግን ግትር አለ። እና ማለት አይኔ እያየ ሰው ከሚሞት ብዬ ጥያቄውን ተቀበልኩት። ምን? አዎ እህቴ። እና ታዲያ እኔ ምን ማድረግ ነበረብኝ? መሽቶ በነጋ ቁጥር ይሄ ልጅ ወደ ሞት እየሄደ እንደሆነ ሳስብ በቃ አቃተኝ። እሺ አሁን ለመሄድ ተስማማ ማለት ነው? እሱማ ተስማምቷል እንዴ? ግን ከዚህ በኋላ አልሄድም እንኳን ቢል እኔ የጥፋተኝነት ስሜት አይሰማኝም። ከአቅም በላይ እየበሰልሽ እንደሆነ ግን ታውቆሽ። Thank you.
አንዳንዴ እኮ ህይወት አስቸጋሪ በሆነ የመርጫ መንገድ ላይ ታስቀምጣናለች። እናም የሰው ልጅ በስለት የሚለካው እዛው ቦታ ላይ ሆኖ በሚወሰነው ውሳኔ ነው። እንዴት? እውነት ለመናገር ከመጀመሪያው ጀምሮ ራስሽን ፍቅር ወደሚባል ነገር ውስጥ በመንከርሽ ትክክል አላደረግሽ። እሱንም አውቃለሁ እኮ እህቴ። ግን ደግሞ ከገባሽበት ችግር ለመውጣት የምትሄጂው አካሄድ ከትንሿ እህቴ የምጠብቀው ስላልሆነ ትንሽ ገርሞኛል። እንዴት እህቴ? ለምሳሌ ዛሬ ጊልያድ ያቀረበልሽን ጥያቄ ተመልከች። በጣም ከባድ፣ ግን አንቺ ብልህ ውሳኔ ወስነሻል። እንደሱ ነው የምታስቢው እህቴ ወይስ ለሞራሌ ብለሽ ነው? እውነቴን እኮ ነው። ቢያንስ ፍቅር ስለምትሉት ነገር ለማውራት አትሊስት እሱ በህይወት መኖር ይጠበቅበታል። ልክ ነሽ እህቴ። ቆይ ያንን ሳታደርጊ ቀርተሽ ግትር ብትይበትና ጊልያድ የጅል ውሳኔ ወስኖ ቢሞት የእድሜ ልክ ጸጸት ነው የሚሆንብሽ። እዛ ነው የብል ሰው ውሳኔ ወስነሻል ያልኩሽ። አይቻልም። እንዴ ልብስ ይቆሻል? ተነስ፣ ዩኒፎርም እኔ ነኝ እኮ የማጥበው፣ አንተ አይደለ? ተነስ፣ ተነስ፣ ተነስ። እንዴ ናችሁልኝ? ከትምህርት ቤት ነው? እማዬ። ወይ የኔ እናት! እንዴ ምን ሆነሃል? አሰቃየሁ ውሸት? አንተ እኔን ውሸ? ኧረ በጭራሽ አላሰቃየኝም አባቴ። ምን ነው ውሻዬ፣ የሆንከው ነገር አለ እንዴ? አልሆንኩም እማ። ለካ ድሮ እዚች ጋ ምሳችንን እየተጎራረስን እንበላ ነበር። ያቺ ልክ ነው። አዎ ውሻዬ። ወይኔ ጌታ! እንዴ ሻንቆዬ፣ ምን የተፈጠረ ነገር አለ እንዴ? ማምዬ፣ እንኳን ደስ አለሽ። ብሩኬ ማስታወስ ጀመረ። እውነት ነው የኔ ፍቅር? እውነት ነው ውሻዬ? አስታወስክ ውሼ? አንተ አስታወስክልኝ? ተመስገን ፈጣሪ፣ ተመስገን የኔ ጌታ፣ ተመስገን አምላኬ። የኔን የኃጢአተኛዋን ጸሎት ሰማኝ አባቴ። ሻውን ላንተ ምን ይከፈላል ጌታዬ? ምን ይከፈላል? ተመስገን ጌታዬ፣ ተመስገን፣ ተመስገን ፈጣሪ፣ ተመስገን ጌታዬ፣ ተመስገን፣ ተመስገን፣ ተመስገን። እማዬ ውይ፣ ደግሞ ሌላ ምን ትዝ እንዳለኝ ታውቂያለሽ? ምን ትዝ አለክ? እዚህ ጋር አጠገብሽ ቁጭ ብዬ ምግብ እየበላ የምንጎራርስ ሆነ። እኔ እናት አፈር ልብላለሁ። እኔ አፈር ብለህ ትላርግል ውሻዬ። አሁንስ ምን ችግር አለ? አምጥቻለሁ አበላሃለሁ እኮ። እንደ ደግሞ ጠቤ ልባ ቦታ አስታወስክልኝ። አቤት መታደል፣ አቤት ፈጣሪ። ማስታወስ ጀመርክ? አቤት ፈጣሪ፣ እንደው ምን ይከፈላል? ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን። ማናየበት ተመስገን፣ ተመስገን። ምን እልሃለሁ፣ ምን እልሃለሁ? ገና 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 አንተ አይ አምላኬ፣ እንደው ምን ልክፈልህ? እስኪ አድርግልኝ እስኪ። ውይ ሻንቆዬ፣ የኔ ጌታ፣ ና ጉርስ አድርግልኝ። ከእናንተ ጋር እየዋለ አይምሮ ደስ እንዲለው አድርጋችሁልኛል። ልጄ የማስታወስ ጀመረው። ሻንቆዬ ተባረክልኝ፣ ቁም ነገር ደረጃ አድረስልኝ። ነው ወደዚህ ከፍ ያለ ደረጃ አድረስ አምላኬ፣ እንደው አደራውን ፈጣሪ ክርስቶስ፣ እንደው ትልቅ ደረጃ አድረስ ሻንቆዬ። ለጓደኞችህ መርቅልኝ። ትልቅ ደረጃ ያድርሳችሁ። ተባረኩ። ልጄ እንዳስታውስ ላደረጋችሁልኝ እበልልኝ። እሺ ውሼ፣ የኔ ፍቅር፣ ለምንድን ነው እሱ ልብስህን ቅይር አድርገህ የማትተኛው? አባቴ
ሳልፈልግ ቅርጭ ይመስልሻል? ታዲያ ምንድን ነው? ጨቁኝ እኮ። ኧረ እኔ እናትን ጭነቀኝ፣ እኔን ጭንቅ ያርገኝ እንዴ! አፈር ልብላልክ። ለምንድን ነው እሱ የሚጨንቅ? ምናልባት ተኝቼ ስነሳ ዛሬ አስታውስኳትን ነገር መልሼ ብረሳስ ብዬ ጨንቆኝ እኮ። እኔ አፈር ልብላ? እኔ እናት ልሳቀቅል? ውሻዬ፣ ለምን ብለን የምትሳቀቀው? ደግሞስ ከዚህ ሁሉ ጊዜ በኋላ ምን አሳቀቀ? ውሻዬ፣ እሱ የፈጠረን አምላክ ይመልሰልን ማስታወስ እንደገና መልሶ የሚወስዱ ይመስልሃል? እንደሱ እንዳታስበው አባቴ። ይኸውልህ ውሻዬ፣ ድሮ ምን አደርግ ነበር መሰለ፣ እንቅልፍ አልወስድ ብሎ ስትቁነጠነጥብኝ ቀዝቃዛ ነገር አረግህና ጠብ አርጌ ከዛ በባዚን ሸሸት አርጌ አስተኛ ነበረ። አሁንም ውሃውን አፈላና በሙቁ አርጌ እጥብ አርጌ ሸሸት አስተኛ አሉኝ። እሺ አይ ማ እንደሱ ማ ይሆነ እንዴ? እኔ በዚህ እድሜ አንቺን እግር ማጠብ ሲገባኝ የኔን እግር ነጻ ልጅ ታጥሚ? ምን ችግር አለው? ደግሞ አልተኛም አላደርኩም። እና ታዲያ እንደዚህ ነው ልታነጋው ነው ማለት ነው በዚህ ሁኔታ? አይ ይኸው ሞባይል ያለ አይደል? ፊልም እያየው ቁጭ ብዬ አነጋለሁ። አይ እንደዛማ አይሆንም እንዴ። ቆይ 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 ቆይ፣ አዎ እንዲህ ከተጨናነክማ በቃ ሻንቆዬ እንደው እየጠራውና ከእሱ ጋር እየተጫወታችሁ እየተሳሳቃችሁ ሳይታወቃችሁ እንቅልፍ ይዞ በዛው ለጥ ትለልኛለህ። እማዬ በእናትሽ ዴቭን አታስጨንቅ። እንዴ ምን እያልክ ነው? ሻንቆዬ እኮ ባልወልዶም እኮ ልጄ ማለት ነው። ለአንተ ደግሞ ወንድምህ ነው። እጠራዋለሁ እንጂ ለምንድን ነው የማልጠራው? እሱማ ልክ ነሽ። ሄሎ ሻንቆዬ፣ እንዴት አመ እንዴ? ኧረ ምን አስደነገጠ? ምን ሆነሃል ሻንቆዬ? ኧረ በጭራሽ። ኧረ ከዚህ ጊዜ በኋላ ደግሞ ምን ይመጣል ብለን እንደወረ አትስጋ የኔ ልጅ። አይ ሻንቆዬ፣ ይኸውልህ አሁን እንኳን የደወልኩልህ ከውሻዬ ጋር እንደ ድሯችሁ እንደ ልጅነታችሁ እየተሳሳቃችሁ እየተጫወታችሁ ቤት እንድታድሩ ፈልጌ ነው። አዎ አዎ፣ የኔ ጌታ። እነ እናት ደግሞ አስፈቅዳት ና። እሺ፣ ከተቆጣች አገናኝና ልንገራት። እሱ ሳቃለዋ ትፈቅዳለች። አዎ ሻንቆዬ። እሺ የኔ ልጅ፣ ሻንቆ አዳምጠኝ። ጨለማ ስለሆነ ተጠንቀቀ። እሺ መንገዱን ራስክን ጠብቀና ደግሞ አንድ ነገር ሆነ ደግሞ እንዳይጸጽተኝ እኔ ልጅ። እሺ እሺ አባቴ፣ በቃ እንጠብቀሃለን። ደግሞ ማቀርብልን አታውቅም። እሺ እኔ ጌታ ናለ። አየህ አይደል አንተ ዝም ብለህ ስትጨናነቅ ሻንቆዬ አሁን እመጣለሁ እያለ። ተመስገን ፈጣሪ ተመስገን፣ አሁን ለአንተ ይከፈላል። ወይ ተመስገን ብሩኬ። ወይ ተመስገን እንኳን ደስ አለህ። እንኳን አብሮ ደስ አለህ ጋሻዬ። አቤት ምን ይከፈልሃል? ምን ይከፈልሃል? አቤት ይችን ቀን እንደው እንዲያመጣት ማጸን ነበር። ለምን ነበር? ተመስገን አብለህ ተመስገን ተመስገን ጋሻዬ። አየህ አይደል ፈጣሪ እኮ እንባችንን ቆጥሮ ውሻዬ እማዬ ብሎ ጠራኝ። አይ ፈጣሪ ተመስገን ተመስገን። አለሜ እኔ እኮ ደውለሽ ምስራቹን ስነግርኝ እኮ ማመን እኮ ነው ያቃተኝ። ብሩኬ እንኳን ፈጣሪ ልመናችንን ሰማን፣ እንኳን ለዚህ አንተን ማበቃ። አስጨነቅኳቸው አይደል አባዬ? ኧረ አላስጨነቅንም። እኛን ምን ታስጨንቀናለህ? አንተ ተሰቃየህብን እንጂ። አይ እንደተጨነቃችሁ ያስታውቅባችኋል። እሱን ተውና፣ ቆይ አሁን ምን ምንድን ነው ማስታወስ የጀመርከው? አባዬ አሁን ሁሉንም አይደለም ያስታወስኩት። ያው መጀመሪያም አንተና ዴቭን ትንሽ እንደማስታወሳችሁ ታውቃለህ አይደል? አዎ እሱንም አውቃለሁ። ዛሬ ደግሞ ትዝ ያለኝ እማዬ ጋር ስራ ቦታውንን ምግብ እየበላን ምታጎርሰኝ ምንጫወተው ነገር ነው ትዝ ያለኝ። ሌላስ? ሌላው ደግሞ ስለ ሀኒቹ ቸኮሌት አብረን ስለምንበላው እና ትምህርት ቤት አብረን ስለምንሄደው፣ ማለቴ ያው በጓደኝነት የምናሳልፈው ነገር ነው ትዝ ያለኝ። ተመስገን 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 ነው እንጂ ፈጣሪ። ሌላውን ደግሞ ቀስ እያልክ ሁሉንም ታስታውሳለህ።
አዎ በደም ብሩ እንጂ የሚያስታውሰው ምን ይሳነው አለ ፈጣሪ ብለ ነው ጋሽ አዎ ንግግ እኔ መቼም ይ አልተኛም ብሎ ቢያቸግረኝ እኮ ነው ሻንቆዬን የጠራሁት። ለምንድን ነው ማይተኛው? ደግሞ እኮ ተኝቼ ስነሳ ድንገት ብረሳችሁስ ብሎ እኮ ነው የሚያስበው። ምን? እውነት ነው እንዴ ብሩክ? አዎ አባዬ። በቃ ከዚህ በኋላ መርሳት አልፈልግም። በቃ ሁሉም ነገር ሰልችቶኛል። ታዲያ እኮ አለመተኛቱ እኮ መፍትሄ አይሆንም። ቢጨንቀኝ እኮ ነው አባ። ወይ እኔ እናት ክንጭነ ቅበለኝ እኔን ጭጠቀኝ አይኔ ጥፋልኝ ጌታ። ብሩኬ እንደዛማ አትበል። ከዚህ በኋላ ይበለጠ ነው እንጂ የምታስተውሰው ወደ ድሮ ማነት በፍጹም አትመለስ። ተሰማለ ልጅ ይውል ህልም ተፈርቶ ሳይተኛ አይታደርም ይላሉ አባቶች። ፕሊስ ብሩኬ እሺ በለኝና አንተኛ። ለማይም እዚህ እንደማር ነገር ያስነመጣው አብረን እንተኛለን። ወሻይ አንተ ደሞ እጅዋ ታመጣለና ተከተለኝ። ሆይ ሆይ የቱ ተቀጥቶ ሆይ ሆይ የቱ ሊጠጣ ሆይ ሆይ መላ ከላቷ ሆይ ሆይ በብርሌ መጣ። አረ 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 ብራዚል አረ እኛ እኮ አረ ያሊለ በጣም ጨንቆናል። ምንድነው የምትለው? ብርሌው ይደርሳል በቃ። ይኸውልህ እኔ ልክ እንደ ፈረስ አሞራ ይጋለብ ቋራዳ ነኝ። ይኸውልህ ከዳገት ላይ ቁልቁል በቃ እንዳትወልቅ በድክ። እኛ አረ እውነት ያሊለ ጨንቆናል በቃ። የባጤ ቆጡን ቀባጥረ ይኸውልህ አዛ ነገር ውስጥ እንዳትገባ። አረ ላሽ ብሩ ቆይ አንተን ለኔ ሙድ የምታስተምረኝ አላ ብራዚል በቃ የሌለ ቴንሽን ሙዱ ስለገባን እኮ ነው። ማን ግቡ አላችሁ? እኔ ግቡ ብያለሁ ብያለሁ ወይ? ይኸውላችሁ መጀመሪያ ቀብድዋን ካልሰጣችሁኝ እፋታችሁ። አረ አረ አይበላም በቃ አይበላም ብራዚል። እንዴ ምን ሆነ ነው አንተ? የሌለ አሳሙር ታረምድ ብላለን እንዴኛለ። ቆይ አንተ አይደብርህም እንዴ? ምን የመሰለ ጠጅ እኮ ነው ትቼ የመጣሁት። እሱን እኮ እናውቃለን ብራዚል። በቃ ከተነጋገርነው ላይ ሁለት አመት ጠብ እናደርግልሻለን። እርግጠኛ ነሽ? አቡሻ እኮ ነኝ አራዳዬ ልጄ። እሱን ተወውና የምትለውን ነገር በደንብ በደንብ ታውቀዋለህ አይደል? እሱንማ እኮ ቅድም አስጠነታችሁኝ ነው ፉት አረጓት እኮ። ንገረኝሽ ንገረኝ። ይኸውልህ በፊት እናት ተከይፈኝ ስለነበረ ስቀልድ ነው ስቀልድ ነው ብሎ ይኸውልሽ ይሻላል። እናት እህቴ ስትሆን በጠና እንደታመመችና መምጣት እንደማትችል ነግራችኋል። ናይስ በቃ ያብራዳ ልጅ። እኔስ ያቺማ እናቱ ድሮ ምንም አትከይፍም ነበር። ይኸውልህ ያንቺ ፋዙ እኮ ደግሞ ምልምል ወታደሮችን ለማሰልጠን ግዳይ ተጥሎበት ውርሶ እንደገባ ነግራቸዋል። ውርሶ አያልቅበት እንዲህ። ውርሶ ደግሞ ምን ሽ ነው? እኔ እኮ ብራዚል ነኝ። እስኪ ማላቃትን አንዲት ነገር ጠይቁኝ። ይኸውላችሁ ወታደር ቤት እያለሁ
ኩርሶ ተራራው ላይ ሆኘውልኝ እንደዚህ በአንድ ግሬ ስድስት ወታደሮችን ከባረኩ በኋላ ሶስቱን እንደዚህ ይላለቀይ ሰጠው ጀግና ነኝ እሺ እኔ ምሎ እኔ ነገር ዮጋ ነው ጦርነት አረባክን እንዴ ምን ቀለዳሉ እንዴ እነዚህ አያ በቃ እሱ ነው ይቀበሉስ ዮኒ ነው ነገር ብሎ በቃ እንዳያምታታ አማራጭ አለ የለም ጻኔ ቅዱስ አልተጠቀ አሜን እንዴት ነው ልጆቼ ነው እንዴት ሆኖ አቦ ባካቹ ስትሰራ ነበር ስንት ጣጣል ገና Kinigum Shi Ah, una enchinga. Mereci. Mereci? Ah, mereci. Tino ki koi lamen malet? Anichu. Mereci. Shi. ዛሬ ገና ተሳካልሽ? ብሩኬ ምንድን ነው ማለት? እንዴ ቸኮሌቱ ለኔ ነው? ተሳካልሽ ስትል ቆይ ግን ብሩኬ እኔ ምንም እየገባኝ አይደለም። ድሮ እንደዚህ እናደርግ እንደነበር ማን ነግሮ ነው? ማንም አልነገረኝ። እና እናማ በፊት እንደዚህ እንደምናደርግ ራስ ያስታውስኩ ምን? አስታውስኩን ያልከ? ማተሙት በለኝ እማ አንቺው ደሞ በማይ ይመማል እንደማሉ ልታቂ ይለል ይምር እና ብርኬ ቆይ ማለት አስተውሰና ተመልሳልኝ ነው አው ተመልስ ብርኬ ምር ነው እኔ ምር ማመን አልቻልኩም ቆይ ምን አምላኬ ተመስገን አምላኬ ምህረቱን እንዲልክልኝ አብዝቼ ለምኜው ነበር ጌታ ምንሳን አንተ ለመናገር አንቺው እኔ ራሱ ማስተውስ መቻሊ ማመን አልቻልኩም ቆይ ግን ይሄ እንዴት ሊሆን ቻለ ድንገት ላንተና ከትምህርት ቤት ስመለስ ፊዮሪ ቸኮሌት ገዝታ ስታመጣልኝ ሁሉ ነገር ይጀምራል ተመስገን አምላኬ የምር ብሩኬ ግን ምንም ማመን አልቻልኩም አንቺው አሁን ገና ማስተውስ ጀመርኩ እንጂ እኮ ሙሉ ለሙሉ ወደ ትውስት ያልተመለስኩ ብሩኬ ይሄ ምን ችግር የለውም እኮ ማለት ቀስ በቀስ ደግሞ ሁሉ ነገር የምታስተውስ ይሆናል ተስፋ አደርጋለሁ የምር ግን በጣም ነው ደስ ያለኝ። ፊዮሪ ተረብቀሽ ማን ይልሽ? አታጩ ገና ማስተውስ ከመጀመሩ እንዴት ይሆን እንዳል? ስለና ብሩኬ ነው እንዴ ብታወሪ? ታዲያ ሌላ ዚህ ትምህርት ቤቱ ስለማን ልጨነቅ ይችላል? ፊዮሪ አሁን ያለሽበት ስሜት ከባድ እንደሆነ ይገባኛል። ዴቭ አይገባም። የግዴህን ስሜት ለመረዳት አንተ በኔ ቦታ ቆመ ማየት አለብ። እሺ አይገባኝም እንበል። ግን ምን ይፈጠራል ብለሽ ነው እንደዚህ ተጨነቅሽ? ምን እንዳልገባው ትሆናል። ዙፋኔ ሃናን መርጦ ከኔ ቢርቅስ? እንግዲህ ፊዮሪ እስከዛሬ አንቺና ሃና በተለያዩ ፈተናዎች ስትፈተኑ ኖራችኋል። እናማ አሁን ተራዬ ብሩኬ ይመስለኛል። ምን ማለት ነው? ማለቴ ካደገው በፊት ድሮ ብሩኬ ሃና እንደሚያፈቅራት ግልጽ ነው። እሱም አናጣ። አሁን ደግሞ ካደገው በኋላ ሙሉ ለሙሉ ልቡ አንቺን ያፈቀረው። ስለዚህ አሁን ትልቁ ጥያቄ የሚሆነው ብሩኬ ማንን ይመርጣል የሚለው ነገር ነው። ለኔ ፊዮሪ ብሩኬ አንድ ጥያቄ ልጠይቅ። ምን ልጠይቅ ይፈልገሽ? ዛሬ ወደ ቤት ስንሄድ አብረን መሄድ እንችላለን? ማለቴ እንደ ድሮ እየተጫወተን አብረን መሄድ እንችላለን?
አንቺን ደስ ተይሰጥሻል እንዴ ከመታሰበው በላይ ነው አንቺን ደስ ካለሽ ችግር የለው ምን ይብርኪ በጣም አመሰግናለሁ ስለዚህ አንቺ ማናም ዝግጁ ነው ማለት ደርቢው ከረረ ማለት ነው አጭንጃሜ ነው ቆንጆ ቡና ነው በጣም ቆንጆ ቡና ነው አዎ በጣም እና እንደዛ ነው ልሻለሁኝ ጋሺ ዛሬ በነገሩኝ ነገር በጣም ነው ደስ ያለኝ እንደዛ ከሆነ እኮ በቃ ብሩኬ ከዚህ በኋላ ቀስ በቀስ ሁሉንም ነገር ማስተዋወስ ይጀምራል ማለት ነው መጣጣቁስ ሳሚን እቴትዬ ግን ምን ተሰማት ቤቱ ነው የጠበባት ድጋሚ አመጣ የወለደችው ያህል ነው በደስታ ጮቤ ረገጠችው ይገባታል እነስ ለመናገር እኮ ያሳለፈችው ስቃይ ድጋሚ አመጣው እንደመውለድ እነተሽ ነው በጣም ነው የተሰቃየችው ደሞ ይሄንን ነገር ሀኒቾ ስትሰማ በጣም ነው ደስ የሚላት ምን ጥያቄ አለው ይሄኔ ብሩክና ዳዊት ሆኖ ምስራቹን እየነገራት ይሆናል ተመስገን የኔ ልጅ እቺ ልጅ ምትመጣል መሰለኝም እንዴው ተጎልተን ቀረንኩ አይ ትመጣለች ጋሼ ቅርብ ሰዓት ተደዋውለን ነበር እነት ለመናገር እኮ እሷም ከባድ የሆነ ፈተና ነው የገጠማት አዎ በጣም ከባድ ነገር ነው የገጠማት ግን ጋሼ ወንድሞቹት ይሄን ያህል ለገንዘብ ሰብሳፋ ናቸው ማለት ነው ምን ታደርጋለሽ የእናቶት ጅንጉህ ጎር የሚባለው እኮ እንዲህ አይነቱ አስበውታል ግን ያንድን ሰው ድህነት ተጠቅሞ እንደዚህ አይነት አጣብቂኝ ውስጥ መክተት በጣም ነው የሚያሳዝነው እስኪ ትምጣና ባሏን ከእንደነዚህ አይነት መሰረዎች እንዴት ማስፈታት እንዳለብን እንመክራለን ያው እንደው እንበጣች ያው ነው ስዋጋሽ ወቆ አንድ ፍሬድ እሺ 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 ልጅ ተቀብያለሁ ምን ላድርግ መምህር ባላሰብኩት ሰዓት እኮ ከቻሲሉ ቢን ግዜ ላሽ ለማለት ከብዶኝ እኮ ነው ምን አርልም እኮ ከብዶ መምህር ፋዲ ደይማ ማዘሯ ደሞ የሌለ ቢሸንት ወድ ነው መጣለው በቃ ለዛ ነው ሳቸው እንጂ መጣ እሳቸው ደሞ አጎቴ ነው ቆንት እንዴት ነው የምታወሩ አንተ ልጅ ይሄን አነጋገርን ቂያስ ሙድ ላይ ተጠቀምበታል አልኩ ይቅርታ ጋሺ እኔ የርሱ ንግግርም እየገባኝ አይደለም ታዳኒስ ምን አልኩኝ እነሱን አስተካክላለሁ ብዬ እኔም እዛው ጭማር ተያዝኩኝ ማለቴ ተዘፈኩኝ ለማለት ነው ቆይሽ አንተስ ምን ነው ዝም አልክ የኔ ፋያ ወታደር ስለሆነ ምልመላ ለማሰልጠን ለግዳጅ ተጠርቶ አርሶ ሄዷል መምህር ኡርሶ ለማለት ፈልጎ ነው ኡርሶ ማለት የወታደሮች ማሰልጠኛ ካምፕ ነው ስለዚህ ከንግግራችሁ እንደተረዳሁት በትክክለኛ የታያጅ መዝገብ ላይ የተመዘገበ ወላጅ አይደለም ማለት ነው ያመጣችሁት ቆይሽኛ ምን በቃ ምን አረጎ ነገር እኮ ግራስ ለገባን ነው የሚያደርግ ምን አይነት አበሳል እውነት ለመናገር መምህር ትክክለኛ ወላጅ መሆኔንና አለመሆኔን ለማጣራት የሄድክበትን ርቀት በጣም አደቃል ምን ትርጉም አለ ከንቱ ልፋት ሆነብኝ ከንቱ ልፋትም አይደለም እመኑኝ መምህር እነዚህ ልጆች እኮ ጥፋታቸውን ማጥፋታቸውን አምነዋል በዛ ላይ ደግሞ ባልወልዳቸውም ልጆቼ ናቸው አይደለም እንዴ እውነቱን ለመናገር ጥፋታቸውን ለዲሲፕሊን ኮሚቴ ባቀርብ ለአንድ አመት ከትምህርት ቤት ያሳግዳቸዋል ልክኖት መምህር ማስተማር ማለት ደግሞ ጥፋቱን አውቆ ለተጸጸተ ሰው ዳግመኛ አንድ ድል መስጠትን ይጨምራል አይደለም እንዴ እዚህ ላይስ እውነት ብለዋል ታዲያ ምን ላድርግ ከርሶ ባላውቅም መምህር የተበደለችው አንተ ማሪ እዚህ ጠርተናት ዝቅ ብለው ይቅርታ እንዲጠይቋት ብናደርግ እነዚህ ልጆች ብዙ ነገር የሚማሩ ይመስለኛል ማለትማ ይቅርታ መጠየቅና ይቅርታ መቀበል ምን ያህል ዋጋ እንዳለው እናስተምርበታልን ብያስቤ ነው አይደለም እንዴ
أونت لما ناجر بمجمرة عند زين السؤال مسلوني ما بعرف. زيد أبوكني تماري سوسمان جاسم تمشي. أنا أقول لك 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 أنا نور تنساته مم يزن دو تماري بنور بوا مالتا لكن اوت غاشي غبره قبلاي غنا بزو مسرات يتطبق منال لمهونو لجتو اسوانات اه اسوانچ طرو اندزا كونه ሁለታችሁም በየተራ እግሩ አስሩ ርቃችሁ ለበደልሽ ነገር ይቅርታ አድርግልኝ ብላችሁ ጠይቋት። ምን ትላለ? ያልኩን ነገር ማታደርግ ከሆነ ጥዬ ነው የሚሄደው። አረ ይፈር አይደለም እንዴ? ችግር የለውም ጋሺ እግሬ ስር መውደቃቸው ይቅር። ግን እንዲሁ ይቅርታ ከጠየቁኝ ይበቃል። እሺ ጥሩ። ሁለታችሁም ይቅርታ ጠይቋት። ሶሲ ስለበደልኩሽ ይቅርታ አድርግልኝ እሺ? እኔም ስለበደልኩሽ ይቅርታ። ጎሽ የኔ ልጅ ይቅርታ መጠየቅ እንደዚህ ይቅርታ መጠየቅ ደግሞ ትልቅነት ነው። በያንቺም ይቅርታ አድርጊላችሁ። እሺ ጋሺ ለሁለቱም ይቅርታ አድርጊላችኋለሁ። ጎሽ በለው ተነሱ እና ተቃቀፉ። ተነሱ እንጂ በቃ ቻል ክላስ ላለብኝ ነው እንዴ? እሺ ግን አሁን የሆነው ሆኗል። ወደ ኋላ ተመልሶ መወቃቀሱ ለኛ ምንም አይጠቅመንም። እንዴት ነው ጋሽ? አሁን መፍትሄ ለብና ተኩሬ ተሻለ ይመስለኝ። አዎ እኔ የምፈልገው ሳሚሻ ብቻ ደን አሁን ወደ እኔ እንዲመለስልኝ ነው። እመኚ የሚከፈለው መስዋዕትነት ተከፍሎ ነፃ እናወጣዋለን። ቆይ እንዴት አድርገን ነው የምናስጥለው? የራሱን ጨዋታ በመጫወት ምን ማለት ነው? አልገባኝም ጋሽ። ይኸውልሽ ምን መሰለሽ እውነት ለመናገር መምህር ላደረኩት መልካም ነገር ከልብ አመሰግናለሁ። አረ ምስጋናው ሰኔ ነበር። በሉ አሁን ሁለታችን ወደ ክፍላችሁ። አይ መምህር እንደው ቢፈቅዱልኝ ጧት ጀምሮ ስለ ጉዳዩ በጣም እያሰቡ ቁርስ ነገር ስላልቀመሱ ትንሽ ብስኩት ነገር ገዝቼ ልስጣቸው። አረ አረ ቁርስ በልተናል። ትምህርትም ናፍቆ ሰው እየተገናችሁ ነው ልጋብዛችሁ ነው እኮ እያለ ያለው እዚህ ቁርስ ብሉና ተመለሳችሁ። ስለበላን እኮ እኛ እኮ እንደናስቸገረው ፈጣን ችግር የለውም ችግር የለውም። አይ ተው ቲቸር ችግር የለውም። አመሰግናለሁ መምህር መልካም። ያው በቃ እንደነገርኳችሁ እኔ አሁን ሄጄ ነገሮችን ላስተካክል እናንተ ትንሽ ታገሱ። ይሳብስ እንዴ ጋሺ በፍጹም አይሆንም። አረ ግዴለሽ በእውነት አረ ምን ችግር አለ ባካችሁ። አረ በፍጹም ግዴለሽ ነው። አረ ሰው ብቻ ነገር እሺ እሺ በቃ ሰላም ይመለስ። ሰላም አሁን ግን ምሳከኝ ስለሽ እግዚአብሔር ነው ተስፋ የምናደርገው። እኛ ምላክ ደም ማሳከኝ ብዙ ይቆያሉ እንዴ? እንቻ ብዙ ይቆዩ አይመስለኝም። ግን ለማንኛውም ቤት ሄደን እንጠብቃቸው ይሻላል። አሎ ተሾመ እንዴት ነህ? ጋሽዬ ይመስገን። አዎ እግዚአብሔር ይመስገን አለሁልህ።
እንዴት ነህ አንተ? ደህና ነኝ። ለመሆኑ የተወለህ ነው? የት መሄጃለኝ ብለህ ነው? አው እዛው ሰፈር ነኛ። አው እዛው በመጣኩ ታገኘኛለህ። ጥሩ። እንደዛማ ከሆነ በቃ በ30 ደቂቃ ውስጥ እንገናኛለና። እሺ። ሳካ ይመስልሽ? ነው በደንብ ይሳካል። ብቻ ተሾመ ተስማምቶ እሺ ባለም በይ። ቆይ ተሾመ ምን አይነት ሰው ነው? ስራውስ ምንድነው? በአካል ባላቀውም እጁ በጣም ረጅምና የገባውን ቃል በቀላሉ የሚፈጽም፣ መረጃዎችን በቀላሉ ማግኘት የሚችል ሰው፣ ብቻ ምን ልበልሽ ብዙ ኔትወርኮች ያሉት ሰው ነው። እና ሳሚሻ የት እንዳለ ያገኘዋል ብለሽ ታስባለሽ? በእርግጠኝነት ያገኘዋል። እንደው ፈጣሪ ባደረገልኝና እኔም ከዚህ ጭንቀት መከላከል ጥሩ ነበር። አይሱሽ ሁሉም ነገር ይስተካከላል። ኦ ነግሬያለሁ። በዚህ ሁኔታ ማመን አረ ተፋለን በእና ምን ይዙ ይደራሲ አናት ኢንቨስቱ። እሺ አሁን ፍራንካው ነው። ሰላም ፍራንካው ነው መከባጠሩ። ቆይ እኔ ብራዚልን ለሸመጠጡኝ ባልሆነ ህፃኑን አለፋታችሁ። አንተ አይደብርም እንዴ እንደዛ በክርኩም ስደቁሰኛ? እና ጭውት የውነት እንዲመስል ማድረግ ያለብኝ ነው ያደረኩት። እንዴ አንተ ቆይ እጅ ከምንድን ነው የተሰራው? አንተ እስካሁን ድረስ አናቴን እኮ እያመመኝ ያለው እንዴ? እና እቺን የመሰለች ቺክ ሲያስታግፍ እኮ ራስ ምታቱ ላሽ ብሎ ይጠፋላል ብዬ አስቤ እኮ ነው። ይሁን አዘዩን ክሽባ እኔ ወንድም አሁን ፍራንካውን ስጦኝና ልሂድ። ናስከ ብራም ምን እሺ ነው 100 ብር 2 አመት እኮ ባለፈው ያምታታከው መላላ ለይሁን ብለ እሱን ሰጠው። ፋውል ተሰራራን። ሺም ለና ብራዝ 3 አመት አይበቃ? አረ የተነጋገርነው 4 ነው። 4 ነው ፈልግ ብራዝ ይለሙ በቃ ነገር ኩድፍን አርግና አስተይን ባክ። ይሄን ሁሉ ስራ ተሰርቶ በ3 ልመለን። ያው ምንም መንከኝሽ ያው ሆይ ሆይ የቱ ተቀርቶ ሆይ ሆይ የቱ ሊጠጣ ሆይ ሆይ በላ ቀላቷ ሆይ ሆይ በብርሌ ወጣ ይጠጣል ብሮ ይጠጣል። አንተ ይህ ፍንዳት የሆነ ሽባ በና እኔ ራሱ በጣም ያስገረመኝ። እሺ አይ ሰው አይለካም በሽፋን ይሏል። ይህ ነው በቃ ይመቸው፣ ጥግ ድረስ ይመቸው በቃ። እውነት ለመናገር የነገርከኝ ነገር በጣም ልብ ይነካል። ልክ ነህ፣ በጣም ያሳዝናል። ለዚህ እኮ ነው አንተን ለማስቸገር የመጣሁት። ስለምን መቸገር ነው የምታወራው? እኔ ማለት እኮ ወንድምህ ነኝ። ልክ ነህ፣ ግን ሁልጊዜ የማገኘህ በችግሬ ሰዓት ብቻ እኮ ሆነ። እንደሱ አይባልም። አንተና እኮ ቤተሰቦች በክፉ ቀን ለእናቴ የዋላችሁላት ውለታ በፍጹም ራስዎ አይደለም። ውለታ አልከው? ተው እስኪ፣ ሁሉም ቢያወሩት ሆድ ባዶ ይቀራል አይደለም ይባለው። እስኪ ተው አሁን እሱን ምን እንዳደረግልን ይፈልግ። ይኸውልህ፣ ከየትም ከየትም ብለህ የወንድሞቼን አድራሻ እንድታገኝልኝና ይህንን በሰው ጦስ ያገቱትን ልጅ እንድታስለቅቅልኝ ይፈልጋለሁ። ወንድሞች ስልካቸው ይሰራል አሁን? ሁለቱም ስልካቸውን ቀይረዋል። በጣም ጥሩ። እንደዛ ከሆነ መጀመሪያ ስልካቸውን፣ ከዛ በኋላ ልጁን የት እንዳገቱት እንፈልጋለን። አደራን ተሾመዬ፣ ጊዜ የለኝም። እንደው በቻልከው መጠን ፍጠንልኝ። ተሾመ እኮ ነኝ። እዚች ከተማ ውስጥ የምትሆነውን ነገር ሁሉ መረጃ በፍጹም ከኔ አያመልጥም። ሰዎቹ የት ገብተው የት ወጥተው ከማን ጋር እንደነበሩ በአንድ ሰዓት ውስጥ ደውዬ መረጃውን ሁሉ አሳውቃለሁ። እተማመንብሃለሁ። አንተ እኮ የእኔ ጀግና ነህ፣ ጀግናዬ ነህ። አመሰግናለሁ። አሁን ጊዜ ሳላጠፋ ፈለግ ፈለግ ማድረግ አለብኝ አይመስልህ? እሺ እሺ፣ እኔ ጀግና ጀግናዬ። ምን ምን
كويس جن زاري بسلام. من أتفاوض. زاري تنش بتشيني نتيا بس ذا شيء مثلش. ورجين دالونا ما جمع تاكت. إيه نجار كني ما استوس مجمر قريتها زنويرل. عندنا دي متودون صور دستالة ماي تقوقل. يا دستالة مي أنت دستالة أتفاوض بين دم يشيل ستاس. غرات قابل. نش تبراري. يا أنت ما استوس مشالني أتبك كيف الجول. عند موت لين تيدا اللي بيجي بتأمس قال. بتككل جنين سميت ما وقت فلجالش بتناقرين دسي لينجل يالفون استاوسكو مالت كويون رسالو مالت ادل اينن داترش تاكيالش ادلمو اين فغكتاشن بتاهمو مودلش جن كو ينغركين فغكتاين سايون كورفي اندمتودلي نبر انت دمو من ميطلا نغر نورشو ارزفان لمانينو ماترش دانچ تلك سميت عليش من يدرقال تاديا يقولو سميت النافقكتا بزاچا نامك نياتش اللهم هالي ورسونو او قالو صفاني كاني لك اسوان دي متاسكت هلو تشومة لجو يتاقته بتن بوتانا سوو جنوكو عطاري تشاقن يولك انت انجيت هارسكونا اندو ولتان انديت هادرخين دم كفلو علاوك توقع الشاو اندزاك تبالي انت ما قزيكو لاني تلك كبرناو ياوك لما ننقاوم سوو جو يلو بتان عدراس جانا سلكاتشاو تكستارق لال اشي تشوما بات امنو ما مسقنو يلك يمياس شقروك هون نقرنجينا باني سووش مالا مالا اندلا چوالا نابو أروشي تدبك أمتك أرمس وحنبا I forgive them. بلاو بذات تارو جيتنا بوهاني تامكا كان داربي بتقوفة بلانيا اسكي يميونو من يادا اشي انا يموت تاوك افكرة دانانات باتام دانانيج زاري دقمو بتاين ديسن دامار ابوت تاسك انان يمو كركا اللي لامنا اسك انان شارلو هنجا ستنا دجيجن دستيال هلو أخكو
ማለበል እመነኝ ይሄን ድምጽ ፈጽሞ አትረሳው ብቻ ወንድሜ ጋሻው እንዳትሆን ወንድሜ ጋሻው ሳልሆን ጣላተ ጋሻው ነኝ እሺ አሁን መቀባጠሩን ተውና ስልኬን ከማን እንዳገኘው ተናገር ከተሾመ ነው ነገርኩት ወዲያው ስልካችሁን ላከልኝ በነገራችን ላይ አሁን የት እንዳላችሁ ሁሉ አውቃለሁ ማለት ቆይ እንዴት ተሰማልህ እስከዛሬ ፖሊሶቹ ጋር ከመሄድ ይልቅ ተሾመ ጋር ቢሄድ ኖሮ የት እንዳላችሁ ማወቅ እየቻልኩ ነው ዝም ያልኩት እሻው ምን ፈልገህ ነው ይውልህ በኔና ባንተ መካከል ያለውን ነገር እስከፈለገ ድረስ መሄድ ትችላለህ ግን አሁን ያገትከው ልጅ ባስቸኳይ እንድትለቀው ምን ማንን ያገትኩት ሳሚን የሳሮንን እጮኛ ይውልህ እምትገባበትን እምትወጣበትን በደንብ ስለማውቅ ያለህበትን ቦታ ለፖሊስ ጠቁምብኝ በደቂቃው ውስጥ በቁጥጥር ስር እንድትውል አድርጋለሁ እሱን እኮ ያስኩት ገንዘቤን ስለካደኝ እንጂ ካንተ ጋር ምንም የሚያገናኘው ነገር የለም እንደሚያገናኘው እኔም አንተም እናውቃለን ይውልህ አሁን በሃደቀው ውስጥ በመልክልህ አድራሻ እሱ ቦታ ለቀው ካላገኘውት ወርድ ከራሴ ወይኔ ወርቁ ወይኔ ወርቁ ባለቀ ሰዓት ስራ ይበላል እጭውሻ ሳሩን ነው የተናገረችው አይደል ወይኔ ሳሩን ዛሬ ብታመልጭኝ ነገ ግን አታመልጭኝ ሄሎ ደመላሽ ሳሚ ልቀቀው ዮሪ ዮሪ ያራዳ ደጃች ይኸውልሽ በባሊም በቦሊም ብለቅ እዚህ ትምህርት ቤት ቀንቺ ብለንልሻል ያራዳል በጣም ያበደና እንኳን ደህና መጣችሁ ወይኔ በዛ ጋፒናሽን እኮ ጥለሽዋል ብቻ ከፒያሬ ጋር የተያዘ ነገር እንደው ኧረ አይደለም እሷ ፒስናት ባክ ኧረ ምንሽ ጋቢናሽ እኮ የሌለ ደመና ሙድ እያረመ ባክ የሌለ ነው ሙድ የተከነቱ እና ምንሽ ነው ነገሩን ፈንጂ ሙድ አድርጊዋ ምንሽ ነው እኛም እኮ የሌለ ተጨነቅን ዙፋኔ ማስታወስ ጀመረ የምርሽን ነው አዎ ባክ የምር ነኝ ታዲያ ይሄ አሪፍ ነገር አይደል እንዴ ለምንድን ነው የደበረሽ አንተ ግን ይመስላል በእናትሽ ወተት ነጭረው ሁርሰንበት ነው ምናምን ካላሉ አይገባም እንዴ ደነዝ አራውን ምንም አልባተስኩ አንተ ደነዝ አይገባም አይደለ እሱ ሚሞሪው አስተዋወሰ ማለት በቃ አናና ሙድ ነው የሚለው ማለት ነው ወይኔ በዛ ታዲያ ምንኝ ነው ኮብልስቶ ሙድ ያራመርኩት ምን አልባት ከተምሩ ቤት ስለራቅሽ ይሆናል ደነዝ አሁን አታዝግኝ በእናትህ እኔ ምንሽ ፍሩ እና ካስተዋወሰ በኋላ ምን አይነት ሙድ አራመደ ባክ ቅድም ካና ጋትት ምናምን ሲባባል ነበር እና ዝም አልሽ ታውቃለህ ሚኪ ሁሉም ነገር እኮ ይደክማል በጣም ይሰለቻል እና ምን አሰብሽ ምን አስባለሽ በቃ ዝም ብዬ የሚሆነውን ማየት ነው ዴቭ ልትሄድ ነው አዎ ልሄድ ማታቀት ፍቅረን ማይደብራት ከሆነ አብረን ሄድ እንችላለን እንደውም አብረን ብንሄድ እሷ በጣም ነው ደስ የሚላት ለምን ክንያቱም በጣም ስለምትወድ ኦ ማይ ጋድ አንተ ልጅ ቆይ ግን ለምን ደም ታስጨንቀኝ እኔ ደግሞ ምን አድርጌ ያስጨንቀሽ እሷ ለማወቅ ስንት ቦታ ገባው መሰል አይዞሽ በእርግጠኝነት ከትንሽ ጊዜ በኋላ ነው ይሻላል እርግጠኛ ነህ 100% ይልቅ እኔን ተውት ቆይ እናንተ ግን እንዴት ልትመለሱ ቻላችሁ ተኮርኩም ነው እንዴ ምን ተኮርኩም ማን ይኮርኩማችሁ ጋሽ ብራዚ የምር ሚኪ በጣም ያወሳሰባችሁብኝ እኔ ምልሽ እሱን ተውና ፒያሬ ግን እስካሁን ወላጅ ምናምን አላመጣች ትላንት ወላጅ ይዛ መጣ ይቅርታ ተደርጎላት ግቢ ተብላ ነበር እሷ ደግሞ ትምሮ ነገር ጀምር ምናምን ብላ ሄደች እና ዛሬ አልመጣች አይገርም ለምን እንደሆነ አላቅም ብቻ አልመጣች ምናልባት ነገ ትምጣ ተስፋ አደርጋለሁ ግን ቆይ ምንድነው እንደዚህ አጥብቃችሁ የፈለጋችሁት እታስጠና ሙርቲ ይችላልሽ እንዴ ደሞ ሳልነግርሽ የላክሽን ስፓድ ድረስ ሄደ የሊሌው ሻራት ሆነን ነበር አረ እንኳን መጣችሁ የምር ደብሮኝ ነበር ፈታን ያረጋችሁኝ በቃ ሳደርሷ ወደ ቤት እንሂድ እሺ ባጌን ልጅት ለካ ባጋለሽ አሜን ይግን የምር ሳምን የሚለቁት ይመስልሻል እኔ እንጃ አሁን እኮ እኔም ግራ ገባኝ ጋሼ ወንድሞቾት ነገር እኮ ያስተማመንም ግድ የላችሁም በእኔ ሆነባችሁ እንዴ
ከዚህ በኋላ እኮ ለነሱም ቢሆን ስጋት ነው የሚሆንባቸው እንዴ? አድራሻቸው እኮ ታውቋል። አቶ ክንፉ ደጅ ጋር መዞራው ላይ አምጡን ያልኳቸው ያመጡታል። እስኪ እንደዛ ከሆነ እንጠብቃለን። ያም ወይ ብቻ ሳሚ ባልሆነ እኔ ተመስገን ፈጣሪ ምን ይሳናል? እንዴ ምን ቢይበውጣት እሻላል? ደሙ ይሁን ደረቅ ነገር ለመርመራ እንኳን የማይመችኩት። ኡፍ ምን ነው ዝምሽ? አይ ምንም ይሁን ነገር እኮ ያሰብኩ ብቻ እንደማፈጥራ ስለማታውቀልሽ እንዴ? እንዴ እኔ ታውቅዴ በእናት ነገር ባለፈው 12 ያክፍል ተማርን ቻላልኩሽ ማው ዛሬ ደግሞ ስማ በሚፈለን እንደምጀምር ነው ተሻለ። እሺ በሚፈለን ልጀምረው። በኢስ በኢስ እሺ ቀጥሉስ ምን ቀጥሉስ? በይደና አይደል በኢስ ዴቭ እሺ ከኢስ ቀጥሎ ያለው ፊደል ኦ ነው። እሱን ደረሽበት። ኡፍ ምን አለ ቢነግረኝ ይሁን ሺባ። ሳቱም ይደላል አሁን ትኖራለሽ ብለን ሌላ ጊዜ ምን ሳቱም ይገነ ደሞ አገኝሻለሁ ስላልኳት ተብቀኝ። በል እንግዲህ ማቺ ሱስጂ አናቺ ናት ይያላሳይ ደርሰና ይድ በቃ አንተ አይ ለተብቀ አብረን እንመለሳለን አለውስ።
ነው።